ብዙውን ጊዜ ተደራራቢ ችግሮች እንዳሉበት በሚጠቀሰው የኢትዮጵያ ታሪክ ላይ ነጻና በእውቀት ላይ የተመሰረተ ውይይት ማካሄድ ለብሔራዊ መግባባትና ለዘላቂ ሰላም ብሎም ደግሞ ለሀገር ግንባታ ጠቃሚ መሆኑ ተነግሯል። ይህ የተነገረው በሰላም ሚኒስቴር አዘጋጅነት የሰላም ወግ ብሔራዊ መግባባት ለዘላቂ ሰላምና ለሀገር ግንባታ በሚል ርዕስ የውይይትና የምክክር መድረክ በተካሄደበት ወቅት ነው። በዚሁ ጊዜ እንደተባለው ባለብዙ ድርዝ የሆነውንና ከታሪክ ጋር የተያያዘ ነው የተባለውን የሀገሪቱን ችግር በእውቀትና በትክክለኛ ይዞታቸው ቀኝቶ መፍትሄ ለማበጀት እንዲሁም ደግሞ የተረጋጋችና የተሻለች ሀገርን ለማስቀጠል እንደሚያስችልም ተገልጿል። የታሪክ ሚና ለብሔራዊ መግባባትና ለሀገር ግንባታ በሚል በተካሄደው በዚሁ የውይይት መድረክ ላይ የሰላም ሚኒስትሯ ወይዘሮ ሙፈሪያት ከሚልን ጨምሮ የተለያዩ ጥናታዊ ጽሑፎችን ያቀረቡ ተሳታፊ ምሁራን ምልከታም ቀርቦበታል። በዚሁ ውይይት ላይ የተነሱ ሀሳቦችን ደግሞ ፍሳ ደሳለኝ እንደሚከተለው በዝርዝር አዘጋጅተውታል። ቀጥሎ ይቀርባል። ብዙ ጊዜ ስለ ሀገራችን ሰላም ሲነሳ አንድ ጉዳይ በመፍታት ብዙ ነገር የሚፈታ ተደርጎ ይቀርባል። የሀገራችን የሰላም አጀንዳ ባለ ብዙ ደርዝ ነው። እነዚህን ደርዞች በሙሉ መመልከት፣ መፈተሽ፣ መዳሰስ ያስፈልጋል። በተለያየ መንገድ የተዛቡ አረዳዶችና አስተሳሰቦችን በትክክለኛ ይዞታቸው ማስቀመጥ ይጠይቃል። ከዚህ ውስጥ በተለያየ ጊዜ የሚነሳው አንዱ ከታሪክ ጋር የተያያዘ አረዳድ ነው። ስለ ታሪክ ያለን ምልከታ ነው። በዚህ ጉዳይ ላይም ተገቢውን እሳቤ መያዝ ለምናደርገው ጉዞ ትልቅ ፋይዳ አለው። እነዚህን ሁሉ ጉዳዮች ሌሎች ያልተጠቀሱትን ጨምሮ በማየት ዘላቂ ሰላም የመገንባት አቅጣጫችን ወደዛ መዳረሻ የሆነውን የብሔራዊ መግባባት ስራዎቻችንን በእውቀት ላይ ተመስርተን ለእውነት የተጠጉና እውነት ላይ የተመሰረቱ ሀሳቦችን ለመያዝ ያስችላል። መረጃ እስካለ ድረስ የኢትዮጵያ ታሪክ 5000፣ 7000፣ 6000 ይሄዳል እንጂ 3100 ይሄ ምንም የሌለ ነገር ነው። እውነታን መጋፈጥ የታሪክ ስራ ነው። አንደኛ የታሪክ ጸሐፍትም ስራ እውነታን ተጋፍጦ ማስቀመጥ ነው። ልጆቻችን ነገ ሰሜን እዝ ላይ የተደረገው፣ ቤንሻንጉል ላይ የተደረገው፣ ደቡብ ላይ የተደረገው፣ የትም የተደረገው እንደ ታሪክ ሆኖ መማራቸው ማወቃቸው አይቀርም። ግን ያ ሲሆን ምንድን ነው እከሌ እንዲያደርጉሃል አይደለም፣ ኮንቴክስቱን በደንብ አድርጎ ማስቀመጥ እከሌ እከሌን እንደዚህ የወጋው እንዲህ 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 አይነት ነገር ስለነበረ፣ እከሌ እንደዚህ የተደረገው በዚህ ምክንያት። ታሪክ ከኮንቴንት ይልቅ ኮንቴክስት ላይ ነው ትልቅ ጥንቃቄ የሚያስፈልገው ማለት ነው። ታሪክና የታሪክ ምሁራኖች ሚናቸውን እየተጫወቱ እየተወጡ ኃላፊነታቸውን እየተወጡ አይደለም። በከፍተኛ ጫና ምክንያት አሁን ይሄ ጫናው ምንድነው መሆን ያለበት መቀነስ አለበት። ታሪክ ለባለ ታሪኩ ቢሰጥ በስነ ምግባር በሙያ ስነ ምግባር ተገዝቶ እንዲጻፍ ቢደረግ ማህበር እንዲያቋቁም ቢደረግ ነገሮች እነዚህ ነገሮች እየቀነሱ ይሄዳል ማለት ነው። ነገር አሁን ህዝብ እውነቱን የሚያገኝበት መንገድ የለም። ህዝብ ምንድነው መንገድ ላይ ያለውን ጎርፍ ጠጥቶ ሆዴን አመመኝ ራሴን አመመኝ እንደሚለው ልጅ ነው። ውሃ ቧንቧ ውሃ ቢኖር አንድ ንጹህ ቧንቧ ውሃና አንድ ጎርፍ ቢከፈት ዝም ብሎ ቢለቀቅ ሰው ጎርፉን አይጠጣም፣ ንጹህ ቧንቧ ውሃ ነው ቀርቶ የሚጠጣ። ስለዚህ ያ ንጹህ ቧንቧ ተዘግቷል። ሊያግባባን የሚገባው ብዙ ህዝብ የሚጠቀምባቸው ቋንቋዎች የማጆሪቲው የሚጠቀምባቸው ኢትዮጵያ ውስጥ አማርኛ፣ ኦሮሚፋ፣ ትግርኛ በአንድ የቋንቋ ቤተሰብ ስር መቀመጣቸው ነው። አፍሮ ኤዥያቲክ ውስጥ ነው ያሉት እና ይሄ ኩሽቲክ ሴሜቲክ አንሳይንቲፊክ የሆነ ብዙ የሚያጣላን እነሱ ሴሜቲኮች ናቸው፣ ከደቡብ አረቢያ ነው የመጡት፣ እኛ ነን ኩሽቲኮች አፍሪካውያንን እያልን ቅድም ወንድሜ እንዳለው ድንጋይ መወራወር እና ብዙ ጥፋት የምናደርስባቸው ተርሞች ስለሆኑ እነዛ ቃላቶች መወገዳቸው አትሊስት በሊንግዊስቲክ ደረጃ በጣም አስፈላጊ ኢምፖርታንት ሜሴጅ ነው የሚያስተላልፈው። በዚሁ የሰላም ወግ የውይይት መድረክ ላይ እንደሰማ ነው በጥላቻ ላይ የተመሰረተና የተዛባ ነው የተባለውን የኢትዮጵያን ታሪክ ለማስተካከልና ለማረም እንዲሁም ደግሞ ታሪክን በተመለከተ ቀጣይ ለሚወጡ ማናቸውም ጽሑፎች በታሪክ ምሁራን በተቋቋሙ ገለልተኛ ማህበራት እየተገመገሙ እንዲወጡና ችግሩም እንዲታረቅ ጥረት እንደሚደረግም ተመልክቷል።